1944 ተጀምሯል የሚባልለት በኢትዮጵያ ዲያስፖራውን ከሀገሩ የማስተሳሰር እንቅስቃሴ እንደ ትልቅ የትኩረት ክፍል የፖለቲካ የውሳኔ አካል እንዲሁም የመንግስት የልማት አጀንዳ ጉዳይ ሆኖ የመጣው ከ2010 በኋላ እንደሆነ መረጃዎች አመላክታሉ። ይህም ዲያስፖራውን የሚወክል ተቋም የተወለደበት፣ የተለያዩ የህግ ውስንነቶች የተነሱበት፣ የዲያስፖራውን ሚና የማሳደግ እንቅስቃሴ ከመንግስት የተጀመረበት ነው። ይህ ኃይል ትልቅ የልማት አቅም እንደሆነ መታመኑም ከቀደመው የተሻለ ያራመደም ነው። ከዚህ ከመካከለኛውና ዝቅተኛ ሀገራት የሄዱ ዲያስፖራ የ3.1 ትሪሊየን ኢንካም አላቸው። ሶ ይሄ ክሎስ ቱ ወደ 1 ትሪሊየን ሬሚተንስ ጀነሬት እያደረገ ነው ያለው። ሶ ከዚህ ከአጠቃላይ የፋይናንሻል እንቅስቃሴ ውስጥ የዲያስፖራን ሚና የማሳደግና የሬሚተንስን ከዘላቂ ፕሮጀክቶች ጋር፣ ከቁጠባ ጋር፣ ከልማት ጋር የማስተሳሰር አንዱ ሽፍት ነው። ስለዚህ በመንግስት ትልቁ ውሳኔ የተወሰደው ትልቅ የልማት አጋር ነው ከሚል የመነጨ ነው። ኢትዮጵያ ዲያስፖራ አገልግሎት ተወልዷል። ይሄ ተቋም በዋነኝነት የፕራይም ሚኒስትሩ ኢኒሽቲቭ ነው። ሁሉንም የዲያስፖራ ወረት፣ ሁሉንም የዲያስፖራ አቅም፣ የፖለቲካ አቅሙን፣ የኢኮኖሚ አቅሙን፣ የማህበራዊ አቅሙን፣ የጊዜ አቅሙን፣ የባህል አቅሙን፣ ይህ ሁሉ የመጠቀም አድማስ የማስፋት ነው። ይህን ተከትሎም ኢኮኖሚው ላይ ብቻ የተንጠለጠለ የነበረውን የዲያስፖራ ተሳትፎ አሁን በፐብሊክ ዲፕሎማሲ፣ በዲያስፖራ ቱሪዝም፣ ወደ ሀገር ቤት በተደረጉ ጥሪዎች፣ በጽዱ ኢትዮጵያና በመሰል እንቅስቃሴዎች አነስተኛ ከነበረው የተሳትፎ ዘርፍ ሰፋ ወዳለ የተሳትፎ ዘርፍ መቀየር መቻሉም ተጠቅሷል። አሁን በዲያስፖራውና በሀገር መካከል ያለው ግንኙነትና መተማመን ጥሩ የሚባል ደረጃ ላይ ያለንበት ነው። ይሄ በየደረጃው ያለው ሬሚታንስ ነው። የጠቅላይ ሚኒስትራችን የምክር ቤት ሪፖርት ሰምታችኋል። ወደ 6.5 ቢሊዮን ሬሚታንስ ሬይዝ ተደርጓል በ2016 ብቻ። 200 ምናምን ከሚሆኑ የዲያስፖራ ኢንቨስትመንት በአንድ ዓመት ብቻ ወደ 72 ቢሊዮን ሬይዝ ማድረግ የተቻለበት በሬሚታንስ በዲያስፖራ ቦንድም በቁጠባም ወደ 3.1 ቢሊዮን ብር ሬይዝ ማድረግ ተችሏል። ሶ በሰራነው ስራ እና በተፈጠረው የመቀራረብ እና ትረስት ይሄንን ሞቢላይዜሽን ማድረግ ተችሏል። የዲያስፖራ ግንባታ በተፈጥሮ የሚገኝ ነው፣ ደግሞም በምርጫ መላበስን ይጨምራል። ይህን አቅም ለሀገር ጥቅም በለውጥ ለማምጣት አሁንም ሰፊ ስራ እየተሰራ ነው። በዚህ ውስጥ ደግሞ ለዲያስፖራ የተደረጉ ጥሪዎች፣ 26ኛው ዓለም አቀፍ የሀረር ቀንና መሰል ሁነቶች በባህልና የማንነት ትስስሮችን በመፍጠር የሚታይ ምሳሌ እየሆኑ ነውም ተብሏል። የሆምካሚንግ በኔቸሩ ሞር ኦፍ የዲያስፖራ ኤለመንት የቱሪዝም ኤለመንት አለው። ምክንያቱም ሄሪቴጅ ነው። ወደ ማንነቱ ወደ ድሮ የትውልድ ሩቱ ነው የሚመለሰው። ቢዝነስ ነው። ባለፈው የሰሩትን በድር ዓለም አቀፍ ኮንቬንሽን ታያለች። ትልቅ ኮንፈረንስ አመጣው። አሁን ሀረሪም ትልቅ የቱሪዝም ኮንፈረንስ ነው። አሁን ይሄ በተለያየ ዓለም ለ26 ጊዜ አመታት ያደርጉት የነበረውን ዲስር ላስት ይር የካናዳውን ሀረር እንረግመዋለን የሚል ነው። ይሄ የራሱ የቱሪዝም ፍሎ ቢዝነስም ነው። ሌላው ደግሞ ኢሜጅ ቢልዲንግ ነው። ኢሜጅ ቢልዲንግ ያለንበት ሁኔታ ጀስት እንደ ሀገር እየሄድንበት ያለው ሁኔታ ይታወቃል። ግን ሁሉም ጋ ተመሳሳይ ሁኔታ አይደለም ያለው። ሁሉም ጋ ያለውን አካሄድ አቀራርበን ሌሎችም በዚህ ጉዳይ ላይ ከሀረር የሰላም ትሩፋት ከዲያሎግ ከመመካከር እና ነገሮችን ተወያይቶ ከመፍታት ባህል የሚቀዳበትም አካባቢ ስለሆነ ለሰላሙም የተጫወቱት ሚና፣ ለባህል ሽግግር የተጫወቱት ሚና እና ከልማት ከሀገራቸው ጋር ሁኔታ በጊዜ ያልታጠረ ግንኙነት በማድረግ ትልቅ ምሳሌ የሚሆን ስለሆነ አይ ቲንክ ያንንም ለማጉላት ያንንም ለመጠቀም ይህንን እንደ እድል ማየቱ ጥሩ ነው።